ሰላም ጤና ይስጥልኝ። እንደምን አላችሁ የተወደዳችሁ የእግዚአብሔር ቤተሰቦች? ሰላም ናችሁ? ክብርና ምስጋና ለእግዚአብሔር ለአምላካችን ይሁን፣ ለድንግል ማርያም ልጅ ለክርስቶስ ኢየሱስ ይሁን። ሃሌሉያ! ክብር ምስጋና ለድንግል ማርያም ልጅ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ወደ ዓለም የመጣበት በዓለም ሲመጣ ማለት ነው፣ ከልጅ ልጄ ተወልጄ ነው ያለው፣ ከድንግል ማርያም። ወንድሞቼ፣ እናቶቼ፣ እኔ ባይ ዘ ወይ ስለ ድንግል ማርያም መስበክ አይደለም የምፈልገው። አንዳንድ ሰዎች ግን የግንዛቤ ጉድለት ስላለን መስተካከል ያለበትን ነገር እናስተካክል። ሰዎች ለጥቅማቸው ያጣመሙትን ነገር ተተኪው ትውልድ ተጣሞ ማድረግ የለበትም። ስለ ሰዎች ትክክለኛ የሆነ ግንዛቤ ይዘን ማደግ አለብን። ያ ነው እውነቱ። ይሄ በያዝኩት መጽሐፍ ቅዱስ ላይ ተጽፎ ቁልጭ ብሎ የተቀመጠ እውነት ነው የምነግራችሁ። ድንግል ማርያም በእግዚአብሔር የተመረጠች፣ መልአኩ ገብርኤል የተገለጠላት፣ መንፈስ ቅዱስ በላዋ ላይ የሞላባት ክርስቶስ ኢየሱስን ዛሬ እኔ፣ አንቺ፣ አንተ የምትሰብከውን የተቀበልከውን አዳኝን ብለህ ያልከውን ጌታን በማጸኗ በስጋዋ በቅድስናዋ ማለት ነው። ተመልከቱ፣ እግዚአብሔር ቅዱስ ከሆነ ድንግል ማርያም ደግሞ እንዴት አይነት ቅዱስ እንደሆነች ወንድሞቼ፣ አይምሯችሁን ሰይጣን ካልያዘው በስተቀር በደንብ ልንገራችሁ። እንዴት አይነት ቅዱስ ሴት እንደሆነች፣ እንዴት የተቀደሰችና የተወደደች የተመረጠች ሴት እንደሆነች ድንግል ማርያም እናታችን መሆኗን እንዳትክዱ። ድንግል ማርያም እናታችን መሆኗን የካዳችሁ ቀን ኢየሱስ ክርስቶስ ይቀበላችኋል አይቀበላችሁም የሚለውን ነገር ጠንቅቃችሁ ማወቅ አለባችሁ። ይኸውላችሁ፣ ሐዋርያት ስለ ኢየሱስ ክርስቶስ ነው ያወሩት። ነቢያት ስለ ኢየሱስ ነው ያወሩት። ኤቭሪቲንግ ስለ ኢየሱስ ነው ያወሩት። መልአክ ነው ግን መጥቶ ስለ ድንግል ማርያም ያወራው። እንዳትሳሳቱ፣ መልአክ ቅዱሱ ገብርኤል ታላቁ መልአክ ነው በድንግል ማርያም ቤት የገባው። ኢየሱስ ክርስቶስ ደግሞ ይኸውላችሁ በስጋዋ ስር ነው ጥልቅ ብሎ ገብቶ የተጸነሰው። ኢየሱስ ክርስቶስ በውስጧ አደረ። እኔና አንተ ጌታችን ነው መድኃኒታችን ነው ብለን የተቀበልነውን ኢየሱስ ክርስቶስን ድንግል ማርያም ውስጥ መጥቶ ገባ። ቤቷ አይደለም የገባው፣ ስጋ ውስጥ ነው ገብቶ ያደረው። ልጇ ነው የሆነው። ጡቷን አጥብታው ይኸውላችሁ፣ እንደ ሰው በስጋ ያለ ሽንቱን ሰገራውን ምኑን ጠርጋ ምን ብላ መከራዋን በልታ ላባን አንጠፍጥፋ ነው ያሳደገችው። እንደ ተራ ነገር እንዳትቆጥሩ እሺ። ማንም እንኳን ወንድሞቼ ስለ ሰው ያወራ የለ እንዴ? ፑልፒት ላይ ቆሞ ስለ ሰው ያወራ የለ እንዴ? ሰውን ያመሰግን የለ እንዴ? ድንግል ማርያም በገነት እኮ ነች። በገነት ነች፣ የሞተች ሴት እንዳይመስላችሁ። ኢየሱስ ክርስቶስን እስከ መስቀል ሞት ድረስ አምናው የተከተለች ጀግና ሴት ነች። የሴቶች ሴት ጀግና፣ የሴቶች ሁሉ ሴት የሆነች መጽሐፍ ቅዱስ ላይ እንደሷ የተመሰከረለት ሴት የለም የለም። ወንድሞቼ፣ አንዋሽም፣ አንደብቅም፣ አይደበቅም። በቃ ይሄ የማይደበቅና የማይካድ እውነት ነው። ባይዋጥላችሁም የያዛችሁት ባይብል የሚናገረው ነው። ካዱታ፣ አለበለዚያ መጽሐፍ ቅዱስን ካዱ፣ ወይም ደግሞ ስለ ድንግል ማርያም የተጻፈውን ክፍል አውጥታችሁ ቀዳችሁ ጣሉ። አለበለዚያ እኔ ያነበብኩት በአይኔ ያነበብኩት መጽሐፍ ቅዱስ ድንግል ማርያም ያውም ታላቁ ገብርኤል ለማንም አልተገለጠም፣ ለአንቺም፣ ለአንተም፣ ለፓስተር ዳዊትም፣ ለነቢይ ሱራፌልም አልተገለጠም፣ ለነቢይ ዮናታንም ገብርኤል አልተገለጠለትም። ዝም ብሎ በጌስ ነው የሚያገለግለው። ልንገራችሁ፣ መንፈስ ቅዱስ ዮናታን ላይ ቢኖር መንፈስ ቅዱስ ነው፣ በመንፈስ ቅዱስ ነው የጸነሰችው ድንግል ማርያም። መንፈስ ቅዱስ የእግዚአብሔር ኃይል የልዑል ኃይል ይጸልይልሻል።
ወንድ ልጅንም ተወልጃለሽ ተብሎ የተነገረላት ብጽዕት አንብብላችሁ መሰለኝ ሉቃስ ወንጌልን አንብብላችሁ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ። በእናታችሁ ምን ማለት ነው ጸጋ የሞላብሽ ማለት? እስኪ ረጋ ብላችሁ ከመቃወም መንፈስ ወጣችሁ አስቡ። ምን ማለት ነው ጸጋ የሞላብሽ ማለት? ዝም ብላችሁ አስቡት ወንድሞቼ እና እህቶች፣ የቤት ስራ ነው የምሰጣችሁ። ከመናገራችን በፊት እናስብበት። ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። አቤት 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 አቤት! አባታችን ሆይ በእውነት ይቅር በለን። ሳናውቅ ብዙ እናወራለንና ይቅር በለን። ምሕረትህን አብዛልን። ለኢትዮጵያ ሕዝብ ምሕረትህን አብዛልን። በእውነት አልገባንም ጌታ ሆይ። ከፍለን ነው የምናምነው። ከተናገርከው ቃል ውስጥ ከፍለን ነው እየተከተልን ያለ ነው። በፍጹም ካልተከተልን፣ በፍጹም ቃሉን ካላመንን ወንድሞቼ ጥንቃቄ እናድርግ። ጌታ ከአንቺ ጋር ነው። ወንድሞቼ ሰምታችኋል? ጌታ ከአንቺ ጋር ነው። ጸጋ የሞላብሽ መላእክት ነው ይህን የሚናገራት። በመላእክት የታጀበች የእግዚአብሔር ክብርና የእግዚአብሔር ጥበቃ በዙሪያ የሞላባት ጀግናና የተመረጠች ሴት ናት ድንግል ማርያም። ድንግል ማርያም አንቺ ከሴቶች መካከል የተባረክሽ ነሽ። ወንድሞቼ ይሄን ያላት መልአክ ነው። መልአክ የእግዚአብሔር መልአክ የማናየው የእግዚአብሔር መልአክ ገብርኤል ዓለምን ሁሉ የሚጠብቀው። ወንድሞቼ ከዚህ በላይ ማረጋገጫ ምን ትፈልጋላችሁ? ድንግል ማርያም ማለት ይወላችሁ አምላክ ነች ያለ ማንም የለም። እንዳትሳሳቱ እሺ። እኔ ኦርቶዶክሶች ቄሶች ጋር ዲያቆናት ጋር ግጥም ማድረግ ተነጋግሬያለሁ። እዚህ ሳውዝ አፍሪካም ሆነ ኢትዮጵያ ስለ ድንግል ማርያም መጠየቅ የሚገባኝን ነገር ሁሉ ጠይቄያቸዋለሁ። እነሱ ያከብሯታል ይወዷታል እንጂ አምላክ ነች አይሉም፣ አያመልኳትም። የእውቀት ማነስ ብዙዎቻችን ጋር ይታያል። ሰው የወደደውን ነገር ከራሱ በላይ ይወዳል። ገባችሁ? ሴት እንኳን ሚስቷን ትወድ የለም እንዴ? ባል ሚስቱን እንኳን ህይወቷን ይሰጣት የለም እንዴ? ወንድሞቼ እስኪ ረጋ ብለን እናስብ። አንድ ሴት እኮ ወንድን ስትወድ ከራሷ በላይ ነው የምትወደው። ስለ እሱ ብቻ አውርታ አጠግብ። ኦርቶዶክሶች በንጹህ ህሊና እኔ ወላችሁ ኦርቶዶክስ አይደለሁም፣ እውነትን ነው የምናገረው። ደግሞ እውነትን ተናገሩ። ህይወት ማለት እውነትን መናገር ነው። ለሃይማኖት ብሎ ውሸትን መቀባት አይደለም፣ ያ ኃጢአት ነው። ጴንጤ ነኝ ወይም ክርስቲያን ነኝ ብዬ እኔ ኦርቶዶክስን ተቃዋሚ ነኝ ብዬ ዝም ብዬ አልለጥፍም፣ ያ ኃጢአት ነው። ወንድሞች ኦርቶዶክሶች ድንግል ማርያምን ስለሚወዷት ስለ ድንግል ማርያም ይናገራሉ፣ ስለ ድንግል ማርያም ብዙ ነገር ይላሉ። አልተማሩም፣ መምህሮቻቸው አላስተማሯቸውም። ታውቃላችሁ ከፊት ለፊት ያሉት መሪዎች ስለ ድንግል ማርያም መጽሐፍ ቅዱስን ከፍተው እውነቱን ገልጠው እንዲያውቁ አልረዷቸውም። ስለዚህ ቤት ውስጥ ተወልደው ነው ያደጉት። ድንግል ማርያም ድንግል ማርያም ድንግል ማርያም ይላሉ። ታማልዳለች፣ እንደዚህ ነች፣ እንደዚህ ነች ይላሉ። አለማወቅና ምስኪንነት ነው። እግዚአብሔር ደግሞ ምሕረት ያደርግላቸዋል። እንዳትሳሳቱ እሺ። ዛሬ ይኸውላችሁ ክርስቲያኖች እየዞሩ ኦርቶዶክሶች እንዲድኑ ነው የምንሰብከው። ኦርቶዶክሶች የዳኑ ቀን ደግሞ ባለማወቅ ያደረጉት ኃጢአት ሁሉ እንደሚሰረይላቸው ታውቃላችኋል። ሲገባቸው እንደኛ ይሆናሉ። ትላንት አንቺን ትላንት አንተም በእናት በአባት ቤት ኦርቶዶክስ ሳለ እንደዛ ነበር የምታስበው። ዛሬ ጌታ ይባረክ አይምሮውን ክርስቶስ ከፍቶ የእግዚአብሔር መንፈስ እውቀቱን ሰጥቶ ነው መጽሐፍ ቅዱስን አንብበ ድንግል ማርያም አምላክ እንዳልሆነች ስግደት እንደማይገባት ታቦት እንደማይገባት ያወቀው። እኔ ተቃውሞ የለብኝም። ይኸውላችሁ እኔ ማምነው ከወር እስከ ወር ከአንድ እስከ 30 ጌታ ኢየሱስ ክርስቶስ ብቻ መሰበክ መዘመር መነገር እንዳለበት እኔ ይሄን አምናለሁ። እግዚአብሔር አምላካችን ብቻ ነው ከዓመት እስከ ዓመት ሊዘከር ሊከበር ሊወደስለት ሊወራለት የሚገባው። ማንም ሰው ፑልፒት ላይ ቆሞ
ስለ ድንግል ማርያም፣ ስለ ገብርኤል፣ ስለ ጳውሎስ፣ ስለ እንትና ማውራት የለበትም። ታውቃላችሁ፣ ስለ ጳውሎስ ካወራን ስለ ድንግል ማርያምም እዚህ ላይ አለ። ስለ ሙሴ ሳወራን ስለ አሮንም እዚህ ላይ አለ። ስለዚህ መጽሐፉ ላይ ያሉ ሰዎችን ሁሉ ስንሰብካቸው እውነቱን እናውራ። ድንግል ማርያም እኔ በጣም የሚገርመኝ እስከ ኢየሱስ ክርስቶስ ሞት ድረስ ተከትለዋለች። ታውቃላችሁ ጌታ እንደውም ከትንሣኤ በኋላ የታያቸውም ለሴቶቹ ለነሱ ነው። በመጀመሪያ ድንግል ማርያም እነ ማርያም ያቺ መግደላዊት ማርያም እነሱ ናቸው ጌታን መጀመሪያ ላይ እንደተነሳ ራሱ ያዩት የተገለጠላቸው ሰዎች። በጣም ከባድ ሴቶች ናቸው። ወስነውና ቆርጠው ነው ጌታን የተከተሉት። መጽሐፍ ቅዱስ ላይ ብዙ ሴቶች አሉ የተመሰከረላቸው፣ እነ ፌበን፣ እነ ዲቦራ ታውቃላችሁ፣ እነ ሃና፣ እነ ሳራ። ሃና የምትባል ነቢትን ታውቃላችሁ። ሉቃስ ወንጌል ላይ ጌታን በንጽህና በቅድስና በፍራቻ ስታመልክ የነበረችው በቤተ መቅደስ ውስጥ 85 ዓመት ሙሉ 7 ዓመት ነው ትዳር ይዛ ኖረችው። ባሏ ሞቶባት ይህንን ስትቀላውጥ አልኖረችም። ጌታን የምትፈራና በጽድቅ የኖረች ሴት ናት። ጌታን በስጋዋ ያከበረች ወደ 75 ዓመት ነው ባልቴት ሆና ያለ ባል የኖረች በጾም በጸሎት የኖረች ሴት ሃና የምትባል። መጽሐፍ ቅዱስ ላይ ብዙ ሴቶች አሉ ጀግኖች። ስለዚህ ወንድሞቼ መጽሐፍ ቅዱስ ላይ የተጻፈው ነገር ተጽፏል። ሳራ እናታችን ናት ካል፣ ሔዋን እናታችን ናት ካል፣ ድንግል ማርያምን እናታችን ናት ማለት ምንድን ነው እዚህ ጋር አንቆን የሚይዘው? እስኪ ምንድን ነው ችግሩ ንገሩኝ። ድንግል ማርያም እናታችን ናት፣ ለእኔ እናቴ ናት። እናንተ ካዷት፣ ለእኔ እናቴ ናት ድንግል ማርያም። ጌታዬ፣ መድኃኒቴ፣ አምላኬ፣ አዳኜ፣ ለእኔ ሁለንተናዬ፣ አማላጄ፣ ፈራጄ የናዝሬቱ ኢየሱስ ክርስቶስ ነው። ድንግል ማርያም ደግሞ እሱን የወለደች ናት። አይካድን በቃ እንዳይመስላችሁ። አንዳንድ ፓስተሮች ተነስተው ማህፀኗን ተከራየ፣ ምን ችግር አለው? በቃ ማህፀኗን ተከራይቶ ነው። ድንግል ማርያምና ኢየሱስ ምንም ግንኙነት የላቸውም፣ ምንም ነገር ከእሱ አልወሰድም። እንዳይመስላችሁ እሺ። እኚህ ሐሰተኛ መምህራኖች ናቸው። ይሄ የእግዚአብሔር መንፈስ እውነት የክርስቶስ መንፈስ ያለባቸው አይደሉም። የክርስቶስ መንፈስ ካለባቸው ክርስቶስ እናቱን አይክድም። እናቱን ጡቷን የጠባውን ደሟን ይወላችሁ። ደምና ስጋዋን ከድንግል ማርያም እንደወሰደ አታውቁም እንዴ? ደምና ስጋዋን ከድንግል ማርያም ነው የወሰደው። እኔና እናንተ ይሄ ስጋና ደማችን ከእናትና ከአባታችን ነው የወረስነው። ይሄንን ስጋ መንፈስና ነፍስን ከእግዚአብሔር ወስደናል። ኢየሱስ ክርስቶስን በመንፈስና በነፍስ በመለኮት ነው የአብ ነው። ደምና ስጋ አጥንቱ ግን ከድንግል ማርያም የወሰደው ነው። ይህን እንዳትወስዱ። ተዋህዶ ነው። ኢየሱስ ተዋህዶ ነው። ተዋሃደ። ደምና ስጋ መንፈስና ነፍስ ተዋሃደ ያለ ሰው አምላክ ከስጋ ጋር ተዋህዶ ነው ክርስቶስን የፈጠረው። የልዑል ኃይል ጸለየላት። ድንግል ማርያም በድንግልናዋ እግዚአብሔር በተአምራት ወንድ ልጅን ሰጣት። ስለዚህ ወንድሞቼ ይህንን እውነት መካድ የለብንም። የሚያድነን ኢየሱስ ክርስቶስ ብቻ ነው። አዳኝ ክርስቶስ ብቻ ነው። ማንም ሰው ወደ እግዚአብሔር መንግስት የሚገባበት መንገዱም በሩም ኢየሱስ ክርስቶስ ብቻ ነው። ሕይወት፣ እውነት፣ መንገድ ኢየሱስ ብቻ ነው። የሚያድን ስለ እኛ ኃጢአት፣ ስለ በደላችን የተሰቀለ የሞተ የማለደልን ኢየሱስ ክርስቶስ ብቻ ነው። ይህንን ደግሞ ኦርቶዶክሶች ስለማያውቁ በፍቅር እንንገራቸው፣ እነሱን ማዳንና መመለስ ከፈለግን። እውቀት ደግሞ ይኑረን። መጀመሪያ እኛ እንወቅ። መጽሐፉ የት የት ላይ ይናገራል፣ ምን ምን ላይ ይናገራል ብለን እንወቅ። ከፓስተር ዳዊት ከነቢይ ዮናታን የሰማነውን ተሸክመን ዝም ብለን መሮጥ ሳይሆን ለሚጠይቁን እውነት መናገር እንድንችል ስለ ድንግል ማርያም የት የት ጋር ተጻፈ፣ መጽሐፍ ቅዱስ ምን ምን ይላል የሚለውን ነገር ኦርቶዶክሶች ጋር ቁጭ ብለን እናውራና እንንገራቸው። አትፍረዱባቸው፣ ምክንያቱም አልተማሩም። እንደኔና እንደናንተ መጽሐፍ ቅዱስን አላነበቡም።
በየዋህነት ነው ጌታን ዝም ብለው ቸርች ነው በቃ መስቀል ተሳልመው የሆነ ጸበል ጠጥተው ምን ብለው በቃ ጸድቀናል ብለው የሚያስቡት ስለማያውቁ ነው። ስለዚህ ደግሞ ምሕረት ያደርግላቸዋል እግዚአብሔር። ዮናስን ታውቃላችሁ? ወደ ነነዌ ህዝብ የላከው እኮ ዮናስ አልሄድም አለ። አንተ ምሕረት ብዙ ነው ይቅር ልትል እኔ እጄ አልሰብክም አለ። ሂድና ስበክ፣ እነኚህ ሰዎችን አላጠፋቸውም፣ ቀኝና ግራቸውን የማያውቁ ምስኪን ህዝብ ናቸው፣ ምሕረት ይገባቸዋል ብሎ እግዚአብሔር የነነዌን ህዝብ ማራቸው። ዛሬ እኛም እኮ ወንጌሉን የምንሰብከው ኦርቶዶክሶች ሰምተው ከዳኑ ብለን ነው እንጂ ለአንተና ለእኔ ለዳነው ክርስቲያን አይደለም ወንጌል የምንሰብከው። ኦርቶዶክስ ሙስሊም ሙስሊሞች አሁን ነቢዩ መሐመድ ነው ከነቢዩ ኢሳ ኋላ የመጣው የመጨረሻው ነቢይ ብለው ያምናሉ። ለምን ብትሉ መሐመድ እዛ ውስጥ የሰራው ሴራ ነው። አያውቁም። ማን ይንገራቸው? ባይብል አንብበው አያውቁም። እነሱ ቁርአን ነው ሁሌ ማነቡት። ወደፊት እግዚአብሔር ጸጋውን ሲሞላኝና ብቁ ሲያደርገኝ ገና ለሙስሊሞችን እንደዚህ እያንዳንዱን ነገር ከቁርአንና ከመጽሐፍ ቅዱስ እየፈለፈልኩኝ እነግራቸዋለሁ። በጥበብና በትዕግስት እናስተምራቸዋለን፣ እየተወገርንም እየተሰደብንም ቢሆን። ያ ነው በቃ ጳውሎስ እየተሰደበ እየተወገረ እነ ጴጥሮስም እነ እስጢፋኖስም እውነትን በፍቅር እየነገሩ እየተመቱ እየተገደሉ ነው ወንጌል ዛሬ እኛ እጅ ላይ ደረሰው። እኛ በመሰዳደብ አይደለም፣ ሩቆንን በፌስቡክ በዋትሳፕ በምናምን እንደዚህ የቃል ምልልስ በመመላለስ አይደለም፣ በፍቅር ነው። ስለዚህ ወንድሞቼ ድንግል ማርያም ማለት ያንቺና የኔን አምላክ ጌታችንን ኢየሱስ ክርስቶስን የወለደች ብጽዕት የሆነች ንጹህና ቅዱስ የሆነች ሴት ናት። ሲጀመር ድንግል ማርያም ኃጢአቷን በደሏን እግዚአብሔር ግጥም አድርጎ ያጸዳላት ያለ ክርስቶስ ደም የጸዳች ሴት ናት። ይህንን ወቁ። አንድ ነገር አሁን የመጣልኝን መገለጥ ነው የምነግራችሁ። ድንግል ማርያም ያለ ክርስቶስ ደም ነው የጸዳችሁ። ይህን ታምናላችሁ? እሺ፣ የመጨረሻ ነገር ልንገራችሁ። እኔና እናንተ ከኃጢአታችን በክርስቶስ ደም ነው የታጠብ ነው፣ በውሃ ነው የታጠብ ነው። ድንግል ማርያም ግን እግዚአብሔር ያለ ክርስቶስ ደም ያለ ዮሐንስ ጥምቀት ያነጻትና ንጹህ የሆነች ሴት ናት። ኢየሱስ ክርስቶስ በሰላሳ ዓመቱ በዮሐንስ ጥምቀት ተጠመቀ። ድንግል ማርያም ግን አልተጠመቀችም። ድንግል ማርያም ሳትጠመቅ ዮሐንስም ሳይወለድ ኢየሱስም ሳይወለድ በፊት ቅዱስና ብጽዕ የተባለች ሴት የእግዚአብሔር መንፈስ በላዋ ላይ ያረፈባትና የሞላባት ሴት ናት። ወንድሞቼ ዛሬ ማንም መንፈስ ቅዱስ ሳይሞላ ስለ እግዚአብሔር ቃል ሳያነብ መንፈስ ቅዱስ ምን እንደሆነ ሳይገባው ተነስቶ ድንግል ማርያምን የሚናገር ሰው ይፍራ። በእውነት መፍራት አለበት። ድንግል ማርያምን አፋችንን ሞልተን ስንናገር መፍራት አለብን። አይመለከተንም። ባይዘወይ እኛ ገባችሁ አያገባንም። የእግዚአብሔር ስራ ነው። በቃ ለምንድን ነው ድንግል ማርያምን ፎከስ አድርገን የምንነጋገረው? ድንግል ማርያም እውነቱን ልንገራችሁ እናታችን ናት። በቃ እናትሽን አትወጂም? እናትህን አትወድም? እናታችን ናት። ለእናቱ ማያስብ አለ? ለእናቱ ማይራራ አለ? እስኪ እንዴት ነው ድንግል ማርያምን የምንጠላው? ለምን አይምሯችን ስለ እሷ ይበላሻል? ኃጢአት ነው ወንድሞች። እግዚአብሔር ያለው በዮሐንስ ወንጌል አጠገቡ ያለውን ወንድሙን የማይወድ እግዚአብሔርን ሊወደው አይችልም ነው ያለው። አይደለም ድንግል ማርያምን በእግዚአብሔር መንግስት በአባቷ በልጇ ፊት ለፊት የተቀመጠችን ታላቅ ሴትን ቀርቶ ወንድሜን ኦርቶዶክሱን ወንድሜን ካልወደድኩ ሙስሊሙ ወንድሜን ካልወደድኩ የጌታ ፍቅር በእኔ ውስጥ የለም። ይህንን ወቁ። መጨረሻ ላይ ላንብብላችሁ ስለ ድንግል ማርያም ዮሐንስ ራእይ ላይ ላንብብላችሁ። አሁን መጣልኝ። ታውቃላችሁ፣ ጌታ ስሙ ይባረክ። መንፈስ ቅዱስ ይናገራል። ታውቃላችሁ፣ በውስጣችን ያፈሳል። ዮሐንስ ራእይ ቶሎ ቶሎ ላንብብላችሁና ላብቃ። ድንግል ማርያም ማን እንደሆነች፣ ታላቅ ምልክትን በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት። አዳምጡኝ። ታላቅ ምልክትን በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷም ላይ የአስራ ሁለት ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች።
ሌላም ምልክት በሰማይ ታየ። እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶች ነበሩት። በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። እግዚአብሔር ይፈጥፍጠውና ተፈጠፈጠ። ታላቅን ድምፅ በሰማይ ሰማው እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት በላይ በአምላካችን ፊት የሚከሳቸው ወንድሞች ከሳሽ ተጥሏልና። በሰማይ የነበረው ዘንዶ ቀዩ ዘንዶ ተወግቶ ወረደ፣ ወደ ታች ተጣለ፣ ተጥሏልና። እነርሱም ከበጉ ደም የተነሳ ተመልከቱ፣ እነርሱም በላይ ያሉት ናቸው። እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት። ነፍሳቸውንም እስከ ሞት ድረስ አልወደዱትም። ነፍሳቸውን እስከ ሞት ያልወደዱት ጻድቃን በላይ አሉ። እነ ድንግል ማርያም፣ እነ ሙሴ፣ እነ ማን፣ እነ ዮሴፍ፣ እነ ኤልያስ ምናምን ታውቃላችሁ። ኢላይ በቃ እስከ ሞት ድረስ ከሰይጣን ጋር የታገሉ ማለት ነው። ሰይጣን ተጣለ፣ እነ ኢያሱን የሚከሰው። ስለዚህ ሰማይና በውስጧ የምታድሩ ሆይ ደስ ይበላችሁ። አያችሁ፣ ሰማይና በውስጧ የምታድሩ ደስ ይበላችሁ። እንደዚህ ይላል፣ ለምድርና ለባህር ወዮላት። እዚህ አሁን ላይ በህይወት ላላችሁ ወዮላችሁ። አንብቡ። ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን። አያችሁ፣ ጥቂት ዘመን። ኢየሱስ እነሆ በቶሎ እመጣለሁ ብሏል። ዲያብሎስም ጥቂት ዘመን እንደቀረው አውቆ ጥበቡን ችሎታውን ተጠቅሞ ዛሬ ስጋ ለባሽን እየዋጠ ነው። ጥቂት ዘመን እንደቀረው ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ፣ ተመልከቱ፣ ወንድ ልጅ የወለደችውን ሴት አሳደዳት። አድምጡ። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ 2 የታላላቁ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶውን ከአፉ የፈሰውን ወንዝ ዋጠች ይላል። ታውቃላችሁ፣ መጽሐፍ ቅዱስ ዘኍልቍ ላይ የቆሬ ልጆችና 250 የሚሆኑ እስራኤላውያን ተነስተው እግዚአብሔር በሙሴ ብቻ ተናገረ፣ በአሮን ብቻ ተናገረ፣ በእኛ ሳይናገርም እኛስ ቅዱስ አይደለንም ብለው ዕጣን ማጨሻ ይዘው ዕጣን ጨምረው እሳት አድርገውበት እግዚአብሔርን ገብተን እናገለግላለን እናጥናለን፣ ምን ይሄ ሙሴ ብቻ እኛ ላይ አለቃ ይሆናል ብሎ ሲዳፈሩ የእግዚአብሔር እሳት ወጣና ግጥም አድርገው 250ውን በላ። ከዚያ በኋላሳ ህዝቡ ደግሞ ይህን አዩና ሙሴና አሮንን ሊወግሩ፣ እናንተ የእግዚአብሔርን ህዝብ ገላችኋል፣ እናንተ አመፀኞች ብለው ሙሴና አሮን ላይ ሲነሱ መቅሰፍት ተነሳ። መቅሰፍት 4700 ምናምን ህዝብ ነው በአንዴ በመቅሰፍት ያለቀው፣ 47000 ምናምን እንደገና። አይገርማችሁ? የቆሬን ቤተሰብና ልጆቹን ሚስቱን ምኑን ልክ አሁን ማርያም ላይ ዘንዶ ውሃ ሲተፋ መሬት አፋን ከፍታ እንደዋጠች ሙሴና አሮን ላይ የተናገሩትን ሰዎች ምድር አፋን ከፍታ አድርጋ ዋጠቻቸው፣ ህዝቡ እንዲያዩ። ወንድሞቼ ድንግል ማርያም፣ ድንግል ማርያም ወንድሞቼ። እሺ፣ እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፋን ከፍታ ዘንዶው ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የት ያሉትን? በምድር ሆነው የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክርነት ያላቸውን
የኢየሱስ ምስክርነት በግንባራቸው ያላቸውን እግዚአብሔርን ቃል የሚጠብቁትን ከዘሯ ከሴቲቱ ዘር ከድንግል ማርያም ዘር የቀሩትን ሊወጋ ሄደ። በባህርም አሸዋ ላይ ቆመ። ጌታ ኢየሱስ ስሙ ይባረክ። ሃሌሉያ። ወንድሞቼ እኛ የድንግል ማርያም ዘር ነን። ይህንን ታውቃላችሁ? እንዳትክዱ እሺ። እውነቴን ነው የምነግራችሁ። እኔ ክርስቲያን ነኝ፣ ኦርቶዶክስ አይደለሁም፣ ንጹህ ክርስቲያን። ግን ክርስትና ማለት ይህንን መጽሐፍ አምኖ መከተል ነው፣ በፍጹም ልብ ይህንን ማወቅ። ከዘሯ ይላል። ይኸው አንብቡና ተረዱ። ባይብሉን ከፍታችሁ ዮሐንስ ራእይ ምዕራፍ 12ን አንብቡ፣ ከቁጥር 1 እስከ ቁጥር 17። ዘንዶው ወደ ታች ተጣለ። በፊት በሰማይ እሷ ወንድ ልጅ ልትወልድ ስትል ቆሞ ሊውጣት ሲታገል ምን ሲል ልጁ ወደ ዙፋኑ ተነጠቀ፣ አልቻለም፣ አባረራት። ውሃ ወንዝ የሚያህል ውሃ ተፋ፣ ታገለ ከመላእክቱ ጋር፣ ወደ ታች ተጣለ፣ ተሸነፈ። በምድርና በባህር ያላችሁ ወዮላችሁ፣ ዘንዶው ጥቂት ዘመን እንደቀረው አውቆ እኛን ሊውጥ በቃ እኛንና አሁን ኢየሱስ ኢየሱስ የምንለው ስለ ድንግል ማርያም ስለ ኢየሱስ የምንመሰክረው እኛንና እኛን ሊውጥና ሊያጠፋ ነው። አሁን የዘንዶ ስራ ዲስትሮይ ሊያደርግ። ስለዚህ ተመልከቱ፣ ቁጥር 16 ላይ ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ ይላል። አያችሁ፣ ከዘሯ ከሴቲቱ ዘር የቀሩትን ሊወጋ ሄደ። በባህርም አሸዋ ላይ ቆመ። ይኸውላችሁ እኛ መጀመሪያ የሔዋን ልጆች ነበር፣ አዳምና ሔዋን። ሔዋን ፍሬዋን በላች፣ ኃጢአትን ሰራች፣ ዘንዶ ዋጣት፣ ተዋጠች። ሔዋን ከዘሯ የወጣ ሁሉ ኃጢአተኛ ሆነ። የሔዋን ዘር ሁሉ ኃጢአተኛ ሆነ። አሁን ግን የድንግል ማርያም ዘር ነን እኛ፣ የክርስቶስ ዘር። ከዘሯ ያቺ ብጽዕት ቅድስት የሆነች ድንግል ማርያም እንደ ሔዋን አይደለችም። እግዚአብሔርን በቅድስናዋ ያከበረች በስጋዋ ያከበረች። ወይኔ ቆይ እሷ እንደው የምትለውን ላብብላችሁ መሰለኝ። ሐና ጋር ሄዳ ሲገናኙ ድንግል ማርያም የተናገረችውን ነገር ላብብላችሁ መሰለኝ። በጣም ደስ የሚል ነገር ነው የተናገረችው። ድንግል ማርያም ሐና ጋር በሄደች ሰዓት ስለ ራሷ ስትናገር እንዴት ደስ እንደሚል እንደው ላብብላችሁ። ቆይ በእናታችሁ ሉቃስ ወንጌል ላይ ምክንያቱም እናንተ እኮ ቃል ስለማታነቡ የሰውን ወሬ ብቻ ስለምትሰሙ ነው። ድንግል ማርያም እንግዲህ ዮሐንስ ጋር ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች። አያችሁ፣ ድንግል ማርያም ነው የምትናገረው የዮሐንስ እናት ጋር ሄዳ፣ ነፍሴ ጌታን ታከብረዋለች፣ መንፈሴን በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሕራዊቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድ ትውልድ ይኖራል። ምሕረቱን ለሚፈሩት እግዚአብሔርን ለማይዳፈሩት ጠንቅቀው አውቀው ለሚፈሩት እስከ ትውልድ ትውልድ እስከ ሺህ ትውልድ ምሕረቱ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗቸዋል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንም ከፍ አድርጓል። ትሑታን ናቸው ከፍ የሚሉት ሞገስ የሚሰጣቸው። ትሑታንን ከፍ አድርጓል። የተራቡትንም በበጎ ነገር አጥግቧል። ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቶታል። ተመልከቱ። እንደገና ደግሞ ኤልሳቤት ስለ እሷ የመሰከረችውን መንፈስ ቅዱስን ተሞልታ ኤልሳቤት ስለ እሱ የተናገረችውን ብታዩ በጣም ይገርማል። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። ወንድሞቼ ኤልሳቤጥ ነቢዩ ዮሐንስን የጸነሰች ሴት ናት። ለባሏ ለዘካርያስ ገብርኤል መጥቶ ልክ ለድንግል ማርያም እንደነገረው ነው ለገብርኤል ለዘካርያስ የተናገረው። አርጅተዋል። በተአምራት ነው ያረገዙት፣ ልጅ የላቸውም። ኤልሳቤጥ 6 ወር እንደሞላት ነው ድንግል ማርያም ሂጂ ገብርኤል ሂጂ አለ። ኤልሳቤጥ ይኸው አርግዛለች፣ ሂጂ ምልክት እንዲሆን ሄደች። ለዘካርያስ ልጁ በእናቱ ማፀን እያለ መንፈስ ቅዱስን ይሞላል ተብሎ ነው የተነገረለት። ተመልከቱ እንግዲህ መንፈስ ቅዱስን የተሞላው ማንም እጁን አልጫንም፣ ኤልሳቤጥ ላይ ማንም እጁን አልጫንም። ድንግል ማርያም ብቻ ሄዳ ሰላም ላንቺ ይሁን ስትል መንፈስ ቅዱስ ዮሐንስ ላይ ተሞላ፣ ኤልሳቤጥ ላይ መንፈስ ቅዱስ ተሞላ።
ልጁ ዘለለ ወንድሞቼ እባካችሁን ቃሉን አንብቡ ጽንሱ በውስጥ ዘለለ የዛኔ ምስክርነቷን ስሙ የኤልሳቤጥን እኚህ ኤልሳቤጥና ማርያም የወለዱት ጀግና ሴቶች ናቸው ዮሐንስና ኢየሱስን የወለዱ ናቸው ኤልሳቤጥን መንፈስ ቅዱስን ሞላባት ይላል ይወላችሁ ኤልሳቤጥን የማርያምን ሰላምታ በሰማች ጊዜ ጽንሱ ማጽኗ ውስጥ ዘለለ ሰላምታ ብቻ ነው የሰማችሁ ሰላምታው የመንፈስ ቅዱስ ድምጽ ነው የመንፈስ ቅዱስ ድምጽ ነው ኤልሳቤጥ የሰማችሁ ሰላምታ ወንድሞች እንደና እንዳንተ አይደለም ሰላም ለእናንተ ይሁን ግን እኔ ሺህ ጊዜ ብናገር መንፈስ ቅዱስ አይሞላባችሁ ድንግል ማርያም መንፈስ ቅዱስን የተሞላችና ክርስቶስን የጸነሰች እግዚአብሔር በማጸኗ የተቀመጠባት ሴት ነች ኤልሳቤጥ ጋር ያለ ሰላም ላንቺ ይሁን ኤልሳቤጥ ስትል መንፈስ ቅዱስ ወረራትና ተሞላባት የዛኔ በኤልሳቤጥን መንፈስ ቅዱስ ሞላባት በታላቅ ድምፅም ጮኸ ይላል ማንንም ሳይነካ ጮች ሴትዮዋ ቤቱን ሙሉ በታላቅ ድምጽ ሐዋርያቶች በበዓለ 50 ቀን መንፈስ ቅዱስ ቤቱን ሲሞሉ ጮሆ በልሳን ተናገሩት ድንግል ማርያም ሰላም ስላለቻት ኤልሳቤጥ መንፈስ ቅዱስ ተሞላባት ጮች ይላል ጮሀ እንዲያለች አንቺ ተመልከቱ ይሄ ይብቃችሁ አንቺ ከሴቶች መካከል የተባረክሽ ነሽ ማን ነው እንዴ ተባለልሽ እስኪ አንቺ ተብለሻል እንደዚህ ድንግል ማርያምን የምትንቂ ወይ ድንግል ማርያምን የምትንቅ ወይ እንዴ ተብሎልሃል ወይ እግዚአብሔር መስክሮልሃል ወይ እንዴት አትፈራም ድንግል ማርያምን ስትናገር ማን እንዴ አይነት ድፍረት ሰጠን ፓስተር ዳዊትን እንዴ መሰከረለት ሰው አለ ነብይ ዮናታንን ደጋፊዎች ምንም የማያውቁ ስጋውያን ደጋፊዎቹ ያጥቁት ይናገሩለት እንጂ መልአክ መስክሮለታል አይናችን ይያየ መልአክ መስክሮለታል ወይ አንቺ ከሴቶች መካከል የተባረክሽ ነሽ በቃ ይሄን አመንክም አላመንክም የራስህ ጉዳይ የፈለከው ማለት ይችላል አንቺ ከሴቶች መካከል የተባረክሽ ነሽ የማህፀንሽም ፍሬ የተባረከ ነው የጌታዬ እናት ምን ታመጣላችሁ አሁን መንፈስ ቅዱስ ነው የሚናገረው ኤልሳቤጥ አይደለችም ይሄን ወቁ እሺ መንፈስ ቅዱስ እየተናገረ ነው ለማርያም ማረጋገጫ አንቺ የጌታዬ እናት ወዴኔ ትመጣ ዘንድ እንዴት ይሆንልኛል የጌታዬ እናት ወዴኔ ትመጣ ዘንድ እንዴት ይሆንልኛል አቤት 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 እነሆ የሰላምታሽን ድምጽ በጆሮዬ በመጣ ጊዜ ጽንሱ በማጸኔ በደስታ ዘሏልና ከጌታ የተደረገላት ቃል ይፈጸማልና ያመነች ብጽዕት ነች ይሄንን ብታምኑ ብጽዕት ሆናላችሁ ባታምኑ የራሳችሁ ጉዳይ ነው እኔ ጨርሻለሁ ስለ ድንግል ማርያም እናውራ ካልንማ ብዙ ነገር አለ የሚወራ ብዙ ነገር ግን አሁን ሰዓቱ ስለ ክርስቶስ ኢየሱስ ብቻ መንሰብክበት ነው ይሄን ልላችሁ የፈለኩት ፓስተር ዳዊት ከዚህ በፊት በሰው ዘንድ ተደማጭነት ለማግኘት በሰው ዘንድ ውስጥ በቃ እንደዚህ ነው ጀግና ነው አርበኛ ነው እንዲባል ድንግል ማርያምን ነው የጨፈጨፈው መላእክቶችን ቅዱሳንን ምናምን ነው የጨፈጨፈው ስለዚህም ደግሞ ዛሬ ላይ ነግሷል 200 ምናምን ቸርች ከፍቶ የተወሰኑ ሰዎችን እንዲሰብስቡ ይዞ አውራ ሆኖ አሁን አይታችሁታል ምን እንደሚያክል በቃ የሆነ የሬስሊንግ እንትኖችን ይመስላል ይሄ ሬስሊንግ ላይ ያሉትን ታውቃላችሁ ቦዲጋርዶች እነ ጆን ሲና እነ እንትና የሚባሉትን እንደነሱ አምሯል በቃ አሁን አካውንቱን ብታዩ የዶላር ማዕት አጭቆ ቁጭ ብሏል አንድ ነገር ልንገራችሁ የዚምባብዌ ፕሬዝዳንት ከስልጣን በወረደ ጊዜ ዚምባብዌ ምድር ላይ ረሃብ ነው ጥማት ነው ተብሎ ገንዘብ ጠፍቷል ተብሎ ህዝብ እየተናወጠ የገንዘብ ሚኒስተሩ ቤት ውስጥ ግን 10 ሚሊዮን የዚምባብዌ በዚምባብዌ ቤት ውስጥ 10 ሚሊዮን የአሜሪካ ዶላር ቤት ውስጥ ቁጭ አድርጎ ነበር ሰውየው አሽሎ የገንዘብ ሚኒስተሩ ሰራዊቶች ገብተው ሲፈትሹ ያን የሚያህል ገንዘብ አገኙ ሰውየውን ቆራርጠው ነው ያቃጠሉት ለህዝብ ለዜጋም አይሆንም ይኸውላችሁ ልንገራችሁ እነ ፓስተር ዳዊት እነ ነቢይ ዮናታን እነ ነቢይ እንትና እነ ነቢይ እስራኤል ዳንሳ እነ ነቢይ ሁሴን እነ ነቢይ እንትና ሐዋርያ ሀብታሙ ምናምን የምትሉት ቤታቸውን ከፍታችሁ ብታዩ በባንክ አካውንታቸው ብር ጭነው አስቀምጠዋል ለልጅ ልጆቻቸው የኢትዮጵያ ህዝብ በድርቅ እያለቀ እየሞተ በስደት በተለያየ ነገር እየሞተ ስራ አጥነት ኢትዮጵያ ላይ ስንቱ ጎዳና ተዳዳሪ እንደዛ እየተደፋ የኖረ እነሱ ግን ሚሊዮኑን ይወላችሁ በባንካቸው ቁጭ አድርገዋል እንዳይመስላችሁ ለእናንተ የሚያስቡ እናንተን እየዋጡ ነው የእናንተን እየዋጡ ደልበዋል ስለዚህ ወንድሞቼ ይህ ባይብል ያስኩት ባይብል
ሲናገር ክርስትና ማለት መካፈል ነው፣ አውጥቶ መስጠት ነው እንጂ መቆጠብ አይደለም። ፓስተር ዳዊት ድሮ ሲነሳ ነበር ወኔው ጀለ ይል ነበር። አሁን ግን ይወላችሁ ወደ ያገር እየዞረ ገንዘብ ሰብስቦ ቤቱን ገንብቶ ሁሉን ነገር ገንብቶ ምድር ላይ ሁሉን ነገር ገንብቶ ተደናቆ ቁጭ ብሏል ሰውየው። እኔ እንጃ በላይ ቦታ መኖሩን ለፓስተር ዳዊት በላይ ስፍራ መኖሩን። ወንድሞች አልሰማችሁም? አንድ ምስክርነት የሆነ ፓስተር በምድር ላይ ወደ ስንት ሺህ ፓስተሮችን አስመረቀ። ኮሌጅ ነበረው፣ ብዙ ነገር ነበረው፣ የእርዳታ ድርጅት ነበረው፣ በጣም ብዙ ነገር ነበረው። አንድ ቀን በድንገተኛ ቅጽበት ለሀያ ነው ለአርባ ደቂቃ ወደ መንግስተ ሰማያት ሄደ። ገብርኤል አዙሮት ሲያሳይ ህንፃውን ምኑን ሁሉን ሲያይ እሱ የራሱን በቃ ኃይለኛ ህንፃ ብሎ ሲጠብቅ የኔ የታል ስል ገብርኤል ወሰደውና የሆነ ባዶ ቦታ አሳየው። ምንድን ነው የኔ እኮ ነው የጠየኩ ሲል ያንተ ይሄ ነው። አንተ በምድር ላይ ቤት ሰርተ በምድር ላይ እያንዳንዱን ሰው ሁሉ በቃ ሰው ሁሉ ለአንተ ሰግዶ አንተን አክብሮ ኖሮ ተከብረ ምንኝ በሰማይ የለ። ስለዚህ አሁንና ያለህን ሁሉ ሸጠ ለድሃ ስጥና ህንፃህን ስራ ተባለ። ሰውየው በእልህ መጥቶ ነው ጉድ ብሎ ያለውን እየሸጠ በሰማይ ህንፃውን የሰራው። እነ ፓስተር ዳዊት እነ ነቢይ እንትና እነ ነቢይ ሱራፌል እነማን ቸርች ስላሳመሩ እንዳይመስላችሁ፣ የእግዚአብሔር መንግስትን ይሰሩ ቸርች ነው ያሳመሩት። ህንፃ ነገ ጥለው የሚሄዱትን ህንፃ በሰማይ ምንም የላቸውም። ነገ ጥለው ይሄዳሉ። ይሄንን ኪቦርድ ይሄንን መሳሪያ የድም ላይት አይነት ህንፃውን ገባችሁ ቤታቸውን የሰሩት በውድ ዋጋ አዲስ አበባ ላይ ሐዋሳ ላይ ቤት መገንባት ምናምን፣ ይሄ ምድር ላይ ቀረ። የእግዚአብሔር ህዝቦች ስማ፣ እነኚህ ሰዎች በሰማይ በር የላቸውም፣ መልአክ አያውቃቸውም፣ እግዚአብሔር አያውቃቸውም። የሆነ ሰዓት ላይ በቃ እግዚአብሔር አምኗቸው ቀብቶ ነበር፣ ተለው ተሸውዷል። እግዚአብሔር የቀባቸው ብዙዎች የሞቱትን እዚህ ላይ አንብቤላቸው አይደል? የአሮን ልጆች ናዳብና አብድዬ፣ አሮን ራሱ ብዙዎች እግዚአብሔር ቀብቶ አስነስቷቸው በአመት በራስ ወዳድነት በራሳቸው ጥቅም የሞቱ ብዙዎች አሉ። ማንም አይሞት ያለ እንዳልሞቱ በምን ታውቃላችሁ? ስራቸው ይናገራል፣ ሩጫቸው ይናገራል፣ ቤታቸው ይናገራል። እሱ ማን ነው የአምስት ሚሊዮን ቤት የሚገነባው? እዛ ቤት ገንባ ነው የተባለው። ነፍስ አድን ነው፣ ነፍስ አድን። በቃጣ ቤት ውስጥ ሆነ ለምን አታመልጡ? እግዚአብሔር ጉዳዩ ነው፣ የህንፃ ጉዳይ የለበትም። እግዚአብሔር በቃጣ ቤት ውስጥም ሆነ ብቻ አንተ እውር አብራ፣ አካለ ጎደሎውን ፈውስ፣ የታመመውን አድን፣ ምስኪኑን ድሃውን አብላ አጠጣ እንጂ አንተ ህንፃ በእግዚአብሔር ስም የምትገነባው ማን ነው? የዚህ የሚቀር ህንፃ ለማን ነው የምትገነባው? ወንድሞች፣ የእግዚአብሔር ህዝብ ሆይ እንግዲህ ተሳስቷል ብላችሁ ካሰባችሁ ይቅርታ። እኔ ግን አልተሳሳትኩም። በቃ ስለ እኔ አለመሳሳት ትክክለኛነቴን የሚነግረኝ ከኔ ጋር ያለው ነው። ማንም ሰው ቢናገረኝ አይ ዶንት ኬር። ምክንያቱም ሰው አያውቅ። ሰው የፊትን ያያል፣ የውስጥን አያውቅ። በምን ሞቲቭ በምን መንፈስ እንደምናገር እግዚአብሔር ነው የሚያውቀው፣ እናንተ አታውቁ። ስለዚህ ጳውሎስ ከባህር ላይ 14 ዓመት ሙሉ ከማዕበሉ ከወጀቡ ተርፎ መርከብ ተሰባብሮ ዳር ሲወጣ ሊቀበሉ የመጡት ሰዎች እሳት ሲያነዱ ፉኝት ሲነድፎ ይሄ ሰው ሞት የተፈረደበት ነው፣ ከውሃ ቢወጣም መቅረም አልቀረም በህይወት ይሞታል ብለው ሲሉ ፉኝቶ ተራግፋ እሳት ውስጥ ተቃጠለች። ያዕቆብ እንትና በህይወት አለ። ጳውሎስ አማልክት ሰው መስሎ በመካከላችን ወርደዋል ብለው አሉ። የሰው ልጅ ባየው ነገር ሁሉ ይናገራል። ስለዚህ እንደፈለጋችሁ ተርጉሙ። ስለ ድንግል ማርያም እንዲህ ብሏል፣ ስለ ፓስተር ዳዊት ስለ ነቢያቶች እንዲህ አለ፣ ይህ ሰው ምን አይነት ሰው ብላችሁ የፈለጋችሁትን ተናገሩ። እኔ ግን ማንነቴን አውቃለሁ። በቃ አላዝንባችሁም። እግዚአብሔር ይቅር ይበላችሁ። እንደፈለጋችሁ ብትሆኑ ሳታውቁ ብቻ የምታረጉትን ነገር እግዚአብሔር ይቅር ይላችኋል። በእውነት ሳታውቁም ድንግል ማርያምን የተሳደባችሁና ወይም ደግሞ እንዲናት ብላችሁ ያጣጣላችሁ እንደ ዕቃ የቆጠራችኋት ሰዎች እግዚአብሔር ይቅር ይበላችሁ። ድንግል ማርያም እንደ ተራ ሴት አንቆጥራትም። እንደ እኔ አይደለችም፣ እንደ ፓስተር ዳዊት አይደለችም፣ እንደ ነቢይ ዮናታን እንደ እንትን አይደለችም። ድንግል ማርያም ከማንም በላይ ነች፣ ከሁላችን በላይ ነች። እኛ የእሷ ዘር ነን። ከእሷ ውስጥ የወጣውን ዘር ነው የምንከተለው። ዘሩ በመጀመሪያ ላይ የተዘራው በእሷ ማህፀን ነው። በእሷ ማህፀን ውስጥ የተዘራው ዘር ነው ዛሬ እኛን ሁሉ ያዳነው፣ የፈወሰው፣ ዓለምን የሚያድነው የድንግል ማርያም ዘር ነው። የድንግል ማርያም ዘር። ስለዚህ መጽሐፍ ቅዱስ ዮሐንስ ራእይ እንደሚናገር ከዘሯ የቀረውን ነው የሚለው። ሰይጣን እኛን ሊበላ ነው የሚፈልገው። እኛን አሁን ሊበላ አይችልም፣ ደግሞ እንረግጠዋለን በኢየሱስ ስም። ስለዚህ ወንድሞቼ በጌታ ፍቅር ወዳችኋለሁ። ድንግል ማርያምን እንዳታክፋፏት፣ እንዳትንቋት፣ እንዳታጣጥሏት፣ ውደዷት። ከራሳችሁ በላይ ውደዷት። የጌታ እናት ነች። ኢየሱስ ክርስቶስ ጌታ ነው፣ ያድናል። ፍቅር ነው። የድንግል ማርያምን ልጅ ነው። አንክድም። ጌታ ኢየሱስ ይባረክ። አመሰግናችኋለሁ። አሊኑር ከድር እባላለሁ፣ ወንድማችሁ ሳውዝ አፍሪካ። ቴንክ ዩ።